ጉባኤ መካከል የኔና አንድ የሞተው ልጅ ያለ ከልጆቼ መካከል ሳሚ ይባላል የኔና የሱን ፎቶ ደሞ የራስን ፎቶ በግድ ጨምረ ሶስት ፎቶ አድርገ ይዘ የመጣ ሰው አለ ቆሞ ሲባለበት ቦታ የኔ ፎቶ ከልጄ ፎቶ ጋር ቀጥሎ ሶስት አድርጎ ያዘ ሰው አለ አው አንተ ነህ ናተ ነው ብሎ ጫስ ለከታ ማን ነው ክብር የሚያመጣ ለልንሳ Yes, you all were Sisaka, and in a Sinaga Sinaga. Tell us, yes, you must have heard the motto sober run. Nakian, tell me not make it. I come up with a bit. Cabet, what's a regain to Buddha? So let's see some. How are you being? What dollar? Simon. Simon. In Demon Madrigal. In Demon Mark. You want Demon Tarik. You want Demon Tarik. You Mulkan Tarik. Night of Blush. Yes, sir. I'm going to go to the house. አሁን ታ እዚህ ጋር ሳይው ማጥና እንዴ አብረ ፎቶ የተነሳ ይመስላል ታይመቶ አሁን እንዲ ሊሆን እኮ ነው የትምብቱ ዋና አላማ ሊንገራጭ ያንተና የልጅ ሳሙኤል ፎቶ ከራሱ ጋር ያመጣል ጃለ ይቀበል ያለኝ እኮ ነው ለከታ ፍርስቲ እሰይ Hallelujah. Come in and let not do it all of this. Let not is. To the knowledge. Talex Alex. Eh? Toro do we so? La and Amad Muru Alex Alex. Licking? Ah. Let get up, but I'm on sweat. I'm on sweat. Hallelujah. Nasinata. Hello. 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 Mommy, in the internet, what's your name? How are you? How are you training? I'm not going to be able to get up. እናቷ በጣም የምትወደ ስለአንተ አንድ አሁሉ አልቀሳለች ማላ አሰት የሆነ ይው ማናግራት 400 ሺህ ታስታውሽ ያለሽ 400 ሺህ
አራት መቶች ማለት ልጅሽ ማኪና ገዝቶ የሆነ ችግር ተፈጥሮ ሌባ ተብሎ በየቦታ ይሮጣል በችግር ውስጥ ነው ያለው በዚህ ምክንያት እነ ሀብታሙ አዲስ አበባ ላይ ታስሮ አያለው እነ ሀብታሙ ይፈታሉ የማኪና ጉዳይ ተስተካክሏል አራት መቶ ሺህ ብር ተከፍሏል ለጌታ ክብር ይስጣል ተመሰክራለሽ መላ ፋሚሊ ሰብስበሽ አሜን አስፈ ያለው እንደም ዝቁጭ ሁላችን መተን መድረክ ላይ ቆመን መሰክራለን እያልሽ ነው እያልሽ ነው እግዚአብሔር በዛሬ ቀን ባይጸልይ በእናንተ ቤት ውስጥ በዚህ ምክንያት ወደ አምስት ሰው ይታሰራል አላስፈላ ሶስት ታስረዋል አሁን ሲፈቱ ያዩ ነኝ አሜን Pantal kuykora sana wataut tlegutara wulor bagulmeti nansele besemertadi behasaru malbesmenta wesara tekemcheyeta sigarmenyi bay mabes afendegbo apaye kamar አንድ አንተ መታሃል የፋሚሊ ቋጥሮ ይፈታል አሜን አንድ አንቺ መተሻል መላ ፋሚሊ ያገኝ ይፈታል አሜን ቀኝ ከፋ ግን መላ ፋሚሊ ቋጥሮ ዛሬ ይፈታል ወመላ ፋሚሊ ቋጥሮ ዛሬ ይፈታል በእኛ ቤት ሞትን ሀዘን አይሆንም በሰነ በእኛ ቤት ሞት ሀዘን አይሆንም እስ ኪሳራ አይሆንም በሰነ ኪሳራ አይሆንም እስ ለቅሶ አይሆንም በሰነ ለቅሶ አይሆንም እስ ያኔ አይሆንም በሰነ አይሆንም እስ ያኔ አይሆንም በሰነ አይሆንም ነገሪስ ተቀይሮ ደስተኛ ሆነሽ የማምገ ተስተካክሎ ሙሉ ጉዳይ አልቆ ነገሪስ ተቀይሮ ዘግኒበ አንቺ ማህለት እንኳን ደስ አለሽ እንኳን ደስ አለሽ ለወንድሜ የባለቤትሽ ጉዳይ ተፈቷል ምስት ቻው በቃ ለጌታ ክብር አምጥስቲ ሃሌሉያ እግዚአብሔር ሆይ እግዚአብሔር ሆይ መስከረም ባለቤቴ ናት ይሄ ነው ሰነችው ቤት ናት ያለት ማጫ አንተም መስከረም ከእናንተ የሞት ሁሉ የሚቀበው አሜን ያው በጌታ ፊት አሜን እኔ አንተን ባላ ጋስት ጌታ እንዲያ ሳይ ነው ንገረው እሱም መስከረም ጭምር አሜን ነብይ ያው የሚገባው ሰው ነው የሚገባው አሜን ጠጋ ብሎ ባለቤቴ መስከረም ብሎ አውርቶ መስረን አንተ አለ ጌታ አንተም ባለቤት መስከረም አሜን ልጆችን ጭምር አሜን አሁን ደግሞ ያለበት ቤት አንተን አይመጥን ጌታ አዲስ ቤት ሰርቶ ያስረክባል አሜን ለጌታ ደስ ሁለት እጅ ዘርጋ እኔ የሆነ ጉዳይ ታየኛ አሜን ተመሰክራላችሁ አዎ ይሄ ኮንፈረንስ ከማለቁ በፊት አንድ ባለቀ በአንድ ወር ውስጥ ለብዙዎቻችሁ ብዙ ጥያቄ ተመልሰው ወዳጆች እንዲህ ይሏል እየደወሉ አሜን ለመሆኑ እንዴት ተሳካልት ይባላል አሜን ንካርግና እንዴት ተሳካልት ይባላል እንዴት ተፈወስክት ይባላል አንሶ ቀኝ እጅ ከፍ ያርግና ጌታ እኮ ነው ይበልሳንዴ ጌታ እኮ ነው ድግሙና ጌታ እኮ ነው በሳንዴ ጌታ እኮ ነው እግዚአብሔር ሆይ ከፈወስከኝ ካዳንከኝ ነጻ ካወጣኸኝ ላንተ እኖራለሁ
ላንተ ይሆናለሁ ትልቁ ችግር ልንገርህ መፈወስ ማጥሮ በሳ ባንተ ላይ መጥቷል ለክነኝ ለክነኝ መክፈል ማጥሮ እዛ ባንተ ላይ መጥቷል መቋቋም ማጥሮ ችግር ባንተ ላይ መጥቷል ና ወደዚህ ለጌታ መንፈስ ማን ነው የሚያጫውት እስቲ አለ በውስጤ ስላ ሚብስቶልኛ አለ በላይ ሃሌሉያ መፈወስ ማጥሮ በሳ ኡነተን መክፈል ማጥሮ እዛ ኡነተን መቋቋም ማጥሮ ችግር መጥቷል በጣም ካቅም በላይ ሆነዋል ኡነተን አንተ አንድ ሐሳብ አለ በኋላ አምልኮ ሲያልቅ በቃ የራሱ ጉዳይ ብዬ ወደ ጌስት ሃውስ ይገባና ሐዋርያ አገኛ ብዬ አሰብክ ነው እሱም ዳስበ መጣ ቆይ በኋላ አንተ እሱ አሰብክ እንጂ አንተ ጉዳይ አሁን ነው ለጌታ ሲደስ ያለው ሰው እሱ ኮዚ ቻንስ አይገኝ ብሎ ጌስት ሃውስ የሚያስበው አሁን ጊዜ ደርሷል አሜን እግዚአብሔር ሆይ ብለሲ እግዚአብሔር ሆይ ስሚ ባረከ ስሚ ባረክ አንድ በለ አንድ ሁለት ሁለት ሶስት ሶስት አራት አራት አምስት አምስት ስድስት ስድስት ሰባት ሰባት እነዚህ ሰባት ያጎችን እነኚህ ሰባት እውነት ነው ስንት ነው ሰባት ያቃል ይታለ ለጌታ ክብር ጽብጻባ አለታ ከፍ ያለ ሰባት ጥያቄ ስንት ጥያቄ ሰባት ጥያቄ እስቲ አሳየኝ ወለዚህ 1 2 3 4 5 6 7 ሰባት ጥያቄ ለጌታ ደስ ያለው ሰው ለጌታ ይከባር ሃሌሉያ ዘርጋጅ ዘርጋጅ ጉርሚዬ ወያ ሚስተር ነው ለጉባኤ ስለማይሆን ብቻ አንደኛ ጥያቄ በስል በስታ ለምናገር ለበሽታ ስለሙሉ ጤና ቆይ ቆይ ታውዘን ዘሩን እንዳንደካ ሁለተኛ ስለ ኢዳ ነው የሚያወራ ስለ ኢዳ ነው የሚያወራ በቃ ታው ለጌታ ክብር አንድ ሰው ያምጣስቲ እዚህ ብዙ ባለዳዎች አሉ ግን እግዚአብሔር ቀን ድረስ ልጅ ሆይ ኢዳን ይከፍላል አሜን ብዙ በሽተኛ አለ እዚህ ቦታ ላይ ግን ግዜ ድረስ በማያሻማትም ብት ከበሽታ ሁሉ ይፈውሳል አሜን መጫኩሽያ ዘርጋጀን ለሰሊላቹ አው በህይወታቹ አስባቹ የማታቆ ትልቅ ድንቅና ታምራ ሰሞኑ ይሆንልሃል አሜን ምርኳቹ ይመለሳል ይመለሳል ታርጋቹ ይቀየራል ይቀየራል እዳቹ ይከፈላል ይከፈላል ቤታቹ ሙሉ ይሆናል ይሆናል ነገሪ ባዶ አይሆንም አይሆንም ሲአንደ ነገሪ ባዶ አይሆንም ነገሪ ባዶ አይሆንም አሜን የምስራች አሜን የምስራች አሜን እስከ ዛሬ አስባቹ የማታውቁ ጉዳይ በህይወታችሁ ይሆናል አሜን የምስራች አሜን ታርጋቹ ይቀየራል ይቀየራል አሜን ና ሰላም በለኝ ጌታ ካንተ ጋር ነው አሜን ህይወቴ ኑሮ መንገዴ ተቀየረ አሜን አላማ ያማረ ይሆናል አሜን